ليبيا لي بزاري ولا تتكسرتو كفتنيا هنا ليبيان أطلق القوتال لا إله إلا الله مساوديو كفتنيا هنا مبرق كفتنيا هنا أول نفاس بوالا وذا ليبيا تزوهرو كفتنيا هنا غرف تايتو ما يتوا كفتنيا هنا غرف تكسرتو الماتنوم وبعندك أم بتشا بزاري ولا تشي هذا تشين عند متشين متوال ليبيان مول بمول أطلق لقات كفتنيا هنا غرف هذا غنيه ليبيان مول بمول أطلق لقات كفتنيا هنا غرف هذا غنيه نزيم دعمو إكياما ملكة موناشون هلا تشين ناوك إجبال ليبيا موروكو غبس أنجيم دعمو تلايو أفريقيا هاجراتو تشين ديو ميدلست عربو عالم لاي زرنجند بمسل نجار يتبالل عندي ثمن زيادة مسل هذا جاو هاجرات تشين لا يمت أم ما يشلو حتى سعودي طهارة هنا هاجر بزيها هنا هذا جا يتفتن شيء جنيل السلام عليكم ورحمة الله وبركاته ودنا تكبراتي نجاح ميديا تكتاتي اوتشن من الله تشولين هلا تشون مسلم بيالو زارين بدقامي بليلا فيديو تقرأيتنان ورتمل كاتوشي بتقام تتفافتن نبر زاري بدقامي الحمد لله رب العالمين داقم تقرأيتنان مالتنو جنيد باك تعمل لشي اللوين فكتا ان شاء الله نمو ارادس فيديو اوتشن مسال الله تشون رماتنو سلتافاكم بتقام يكرتيا ويقل الحاجة بيزيا درقوينو كذي بحال إن شاء الله مدبنيا برنامجين يم يكاد لنا راديس نجاروتشن مسملك تاجونا ماتنو ورتمل كاشوتشي هلا تشوم مين فيديو لايك بمارك جمروت سلطة تفافان يا فيديو بكفتين هاتان دي سراج هلا تشوم فيديون لايك بمارك جمروت أهم بقى تاو لزاري برنامجين من الفيونال ورتمل كاشوتشي لزاري شيل لاشيو كاركوت فيديو سامونون بتأم متفوه هنا زغرين هنا كستات بعربو عالم يتكستة يجنيال يكستات من دنميرون نجار عند بان من مركتونا ماتنو كسا أوديو كفتين هنا مبرك ከፍተኛ የሆነ አውሎ ንፋስ በኋላ ሞሮኮ ከፍተኛ የሆነ መሬት መንቀጥቀጥ ተከስቶ ነበር ከዛ በኋላ ደግሞ ይህ መሬት መንቀጥቀጥ ወደ ሊቢያ ተዘዋውሮ ከፍተኛ የሆነ ጎርፍ ታይቶ የማይታወቅ ከፍተኛ የሆነ ጎርፍ ተከስቷል ማለት ነው ወደ 2000 የሚሆኑ ሰዎች በአንድ ቀን ብቻ ሊቢያ ላይ ሞተዋል በሚዘገነን ሁኔታ በጣም አስከፊ በሆነ ሁኔታ ሊቢያ ላይ ከፍተኛ የሆነ እልቂት የተፈጠረ ይገኛል ማለት ነው የሞሮኮም እንዳለ ነው አልቆመም ከፍተኛ የሆነ መሬት መንቀጥቀጥ ሞሮኮ ላይ አለ ሊቢያ ላይ አለ ይህ ከፍተኛ የሆነ አውሎ ንፋስ እንዲሁም ደግሞ ከፍተኛ የሆነ ጎርፍ ሊቢያ ላይ ተከሰተው ወደ ግብጽም የተሸጋገረ ይገኛል ማለት ነው በሚያሳዝን ሁኔታ ሚድልስት አካባቢ ላይ እንዲሁም አፍሪካ አካባቢ ላይ ታይቶ በማይታወቅ ሁኔታ አዳዲስ ለውጦች ተከሰተ ይገኛል አንዳንድ ዑለሞችም ይህ የቂያማ ሰዓት ትልቁ ምልክትም ነው እያሉ እየገለጹ ይገኛል ማለት ነው ምክንያቱም ቂያማ በሚቀርብበት ሰዓት ላይ ከፍተኛ የሆነ ዝልዛል ወይም መሬት መንቀጥቀጥ ይከሰታል እንዲሁም ደግሞ ያልተጠበቁ ጉዳቶች ያልተጠበቁ የሰው ሞት ይበራከታል ብለዋል ከዛ ጋር ተገናኝቶ ሐቂቃ ነው ማለትቹ ክስተቱ ወይም ደግሞ የተፈጠረ ያለው ነገር እንደምታስቡት ቀላል አይደለም በዛሬውት ብቻ ሊቢያ ላይ 2100 ሰዎች ሞተዋል እንዲሁም ደግሞ በተናንትና ወለት እና ከተናንትና ወለት በተከሰተው የሞሮኮ ከፍተኛ የሆነ መሬት መንቀጥቀጥ ወደ 2800 ንጹሃኖች እህቶቻችንና ወንድሞቻችንን አጥተናል ማለት ነው الله سبحانه وتعالى يموتون في جنتي بلاتشو كفتن يا غرات يدرس باتشونم الله سبحانه وتعالى شفاوني لكن لاتشو لما ني اورتم كاتشوچي ينبروت هيداتاتوچ نمدمو بزاري لوت يتكستو كستت مني مسال لي ميون نجر عند باند بفيديو من ملكتونال كلاتشو فيديون لايك بمارق مرجاو بكفتن يا تاندي سراج يبوكلاتشو استوصو وركتو اهم بقتا ودا فيديوچو ورتم كاتشوچي قدم دناغركواچو كساوديو كفتن يا هنا ماابر كفتن يا هنا مبرق بتام ያልተጠበቀት ክስተት በኋላ በርካታ ክስተቶች አፍሪካ እንዲሁም ደግሞ ሚድል ኢስት የተከሰቱ ይገኛል ማለት ነው። የመጀመሪያው ክስተት ሞሮኮ ላይ የተከሰተው መሬት መንቀጥቀጥ ነው። ከዛ በኋላ ደግሞ ወዳውኑ በአንድ ቀን ልዩነት ሊቢያ ላይ ከፍተኛ የሆነ ጎርፍ ዳንኤል የሚባል ስሙ ራሱ የገለጹት ዳንኤል የሚባል ከፍተኛ የሆነ አውሎ ንፋስ መብረቅ የተቀላቀለበት ዘገናኝ ክስተት ነው የተፈጠረው። እስኪ አንድ ባን የተከሰቱ ክስተቶች ምን ይመስላሉ የሚለውን ነገር እንመርከት ወደ ቪዲዮ لحد يجي لحد يجي ليبيا لين اقعدوا في بيوتكم لحد يجي الله تمركتوا تمكاشوتي ليبيا لينو ليبيا لين بزاري ولا تتكسفوا نقدر يا الله تمركتوا تمكاشوتي ليبيا لين بزاري ولا تتكسفوا كفتنيا هنا اولو نفاسنا كفتنيا هنا غرف نو مولو بمولو ليبيان اطلق القواتال لا اله الا الله ورتملكاشوچي تملكتنا منገኘው ይከፍተኛ ሆነ ጎርፍና ከፍተኛ ሆነ ንፋስ ተቀላቀለበት መብረቅ ተቀላቀለበት አደገኛ ሆነ አውሎ ንፋስ እንደምትመለከቱት ሊቢያን ሙሉ በሙሉ ማለት ይቻላል
ያበላሽት ይገኛል ማለት ነው እንግዲህ በዚህ ጎርፍ አደጋ የተጎዱ በጣም ብዙ ወንድሞቻችን እህቶቻችን አሉ ከዛ ባሻገር በቃ ምንም ስለማንነታቸው ስለምንነታቸው ያልታወቁ በርካቶች ደግሞ ሊጠፉ ይችላል ማለት ነው መረጃዎች ያመለክቱ እንደሚገኘው በአንድ ቀን ብቻ በዛሬው ዕለት 2000 እህቶቻችን ወንድሞቻችን ሙተዋል ከዛ ባሻገር ወደ 10000 የሚሆኑ ማነታቸው ምነታቸው ከአከያ አከባቢው የጠፉ የተለያዩ ሰዎች እንዳሉ መረጃዎች ያመለክት ይገኛል ማለት ነው እንደምን መለከቱ እንግዲህ ያቺ ሊቢያ በዚህ ሰዓት በአሁኑ ሰዓት ይህችን ተመስላለች ማለት ነው ይሄ ጎርፍ ወይም ደግሞ ይህ አደጋ በጣም ብዙ ህፃናቶችን እንደጎዳ በርካታ የሆኑ አቅመ ደካሞችንም እንደጎዳ እየተነገረ ይገኛል ማለት ነው ኢና ሊላሂ ወኢና ኢለይሂ ራጂዑን ወተመልካቾች እንግዲህ በጣም ያሳዝናል ከፍተኛ የሆነ ውድመት ከፍተኛ የሆነ ጉዳት ከፍተኛ የሆነ የሰው ህይወት መቀጠፍን ያስከሰተ አደጋ ነው ማለት ነው ተመልከቱ እንደምትመለከቷት እንግዲህ ይህቺ ሊቢያ ናት ያቺ የምታቋት ሊቢያ በዚህ ሰዓት ላይ በዚህ አደጋ በከፍተኛ ሁኔታ የተጎዳችና እየተሰቃየች ትገኛል ማለት ነው إنا لله وإنا إليه راجعون تمام كتورتم كاششتي ሊቢያን ሙሉ በሙሉ ያጥለቀለቀት ከፍተኛ የሆነ ጎርፍ ይህን ይመስላል ማለት ነው በጣም በሚያሳዝን ሁኔታ ባልተጠበቀ ሁኔታ ከሞሮኮ መሬት መንቀጥቀጥ ከአንድ ቀን ተቀጥሎ እንደምትመለከቱት እንግዲህ ሊቢያም ላይ ከፍተኛ የሆነ ጎርፍ አደጋ ሊከሰት ይችላል ማለት ነው ይሄ ጎርፍ አደጋ ጎርፍ ብቻ ሳይሆን ብቻውን ደግሞ የተነሳ ከፍተኛ የሆነ ንፋስ ነበር የነፋስ አደጋ ነበር በጣም ብዙ ቤቶችን ጣራቸውን የገነጠለ በራቸውን የገነጠለ ከዛም አልፎ የሰው ልጆችንም ሊጎዳ ይችላል ማለት ነው እንደምን መለከተው ሊቢያን ሙሉ በሙሉ ተቀለቀቀት ከፍተኛ የሆነ ጎርፍ አደጋ ነው ይሄ እንግዲህ ተመልካቾች ቪዲዮውን ተመለከታችሁት ይሄን ይመስል ነበር ምናልባት መረጃ አልደረሳችሁ ወቶቻችንና ወንድሞቻችን ካሉ መረጃውን ከተመለከቱ በኋላ ሊቢያ ሞሮኮ ግብጽ እንዲሁም ደግሞ ተለያዩ አፍሪካ ሀገራቶች እንዲሁም ሚድልስት አረቡ ዓለም ላይ የተከሰተ ያለውን ነገር በመስማት ዱዓ እንዲያደርጉላቸው ለኛም ደግሞ ቅድመ ዝግጅት ማድረግ ስላለብን ዱዓ ማድረግ ስላለብን ይሄን ለማሳወቅ ያክል ነው ይሄን ቪዲዮ ለሰራው ደርኩት ሀቂቃን እንምላችሁ የቂያማ ምልክቶች በጣም በርካቶች ናቸው ነገር ግን እነዚህም ደግሞ የቂያማ ምልክት መሆናቸውን ሁላችንም እናውቅ ይገባል ቂያማ የተቀረበ የሚጣበት ሰዓት ከፍተኛ የሆነ መሬት መንቀጥቀጥ ተከስተው የማያውቁ ከፍተኛ አደጋዎች እንዲሁም ደግሞ የንጹሃኖች ሞት ምንም ማያውቁ ሰዎች ይሞታሉ ተብሎ የማይጠበቁ ሰዎች ሀቂቃ ነው ማለት ማለት ገና ህፃናት የሆኑ ገና አፍላ የሆኑ ወጣቶች በዚህ አይነት መንገድ የተቀጠፉ ይገኛል ማለት ነው በጣም በሚዘገን ሁኔታ የድንገተኛ ሞት ጉዳይ እንደቀላል የተመለከቱም ነገር ግን በርካቶችን ይዞብን እየሄደ ይገኛል ማለት ነው በዚህ ጎርፍ አደጋ በዚህ መሬት መንቀጥቀጥ በተለያዩ እነዚህ አይነት መሰል አደጋዎች እያጣራቸው የሚገኙ ወንድሞቻችን አያቶቻችን በርካቶች ናቸው የነሱ ሞት ለኛ መገሰጫ ሊሆን ይገባል ማለት ነው እነሱ በድንገት የሞቀ ቤታቸው ላይ በዚህ አደጋ ከሞቱ ነገ ከነጎዳኛም ደግሞ ዛሬ እንደምን ሆኖ ሳይሆን ጧት ምን ሊፈጠር እንደሚችል የገይብ ወይም የሩቅ ማወቅ ስለማንችል ለራሳችን ለነፍሳችን ሁላችንም ዱዓ እናድርግ ይገባል ለሀገራችን ዱዓ እናድርግ ይገባል ሐቂቃ እኔ والله ሁሌ ያስፈራኛል ይህች ሀገራችን ላይ በጣም ብዙ በርካታ ፈሳዶች በጣም ብዙ በርካታ እርስ በርስ መጠላላት መገፋፋት በዘረኝነት በመስል ነገር እየተባላል እንዴት ነው እንደዚህ አይነት መስል አደጋዎች ሀገራችን ላይ ላይመጣ የማይችለው ንጹሃን ሀገራቶች ሀታ ሳውዲ ጧሃራ የሆነች ሀገር በዚህ አይነት አደጋ እየተፈተነች ይገኛል ሀገራችን ኢትዮጵያ ላይ በዘረኝነት በራስ ወዳድነት መስል በሽታዎች ተለክፈን እንዴት ነው ይሄ አደጋ የማይመጣብን ሁላችንም ተውበት ልናደርግ ይገባል ወደ አላህ ልንመለስ ይገባል እንደነዚህ አይነት አደጋዎች والله ነው ምላችሁ ሷሊህ ስለሆን ጻድቅ ስለሆን ትልቅ ስለሆን ማንኛችንም ሊያጠቃ ይችላል እንደዚህ አይነት በላ ንጹሃኖችን ከወንጀለኞች አይለይም ሙሉ ወን ጥርግር ጋር ጉዞ ነው የሚሄደው ሶ ሁላችንም ይሄ በሽታ አለብን ዘረኝነት የሚባለው ነገር አለብን ራስ ወዳድነት አለብን እንደዚህ አይነት መስል በሽታዎች ውስጣችንን ተራውጦታል
سو كنزيانات كفو بشتاوج راساتشن بمغلل توبات ومدرق ينيا ونجل وينيا منسارا وقف لأنه سوهانو تشميتر في سلام ميشيل راساتشن نزرا راساتشن للمالسي كبال بليبيا بموروكو ونديم نومو بتلايو أفريكا هاقراتو تشنديوم عربو عالم لاي يتساك أيو ميقين وطو تشاكنا وندمو تشاكنا الله سبحانه وتعالى فرجاو ندير كلاتشو هلاتشن كسولاتشن بوهالا عنديم داقمو نجيتان دعالنا در كلاتشو يكبال በጣም በመሰዙን እንታንግሪ ያለው መረጃ ይሄን ይመስላል በቀጣይ ቀናቶች ደግሞ ኢንሻአላህ በተለያዩ ቪዲዮዎች በተለያዩ መረጃዎች ወደ እናንተ መድረስ ይሆናል ይሄችን ቪዲዮ ግን ለሁሉም አዳርሱልኝ ምክንያቱም እንደዚህ አይነት በላዎች የትኛው ሀገር ላይ እንደሚመጣ ይታወቅምና ምናልባትም ይሄን ቪዲዮ ከሰራሁት በኋላ ምን እንደሚከሰት አላውቅም ሁላችንም ራሳችንን ልንጠብቅና ራሳችንን ልናዘጋጅ ይገባል ማለት ነው ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ